በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ሥላሴ ዘወርሃ መስከረም። አንድ አምላክ በሆኑ በአብና በወልድ በመንፈስ ቅዱስ ስም በመስከረም ወር የሚነበብ የአብና የወልድ የመንፈስ ቅዱስን ድርሳን እንሆ ማንበብ እንጀምራለን። የአብ ወልድ የመንፈስ ቅዱስን ምስጢርን እንሆ ጻፍኩ። የሰማይና የምድርን ምስጢር የገነቶችን ቁጥርንም እናገራለሁ። ከዕለታት በአንድ ቀን አብ ወልድ መንፈስ ቅዱስ ገነት ውስጥ ገቡ። እኛ ምድርን በአበባዎች ሸለምናት፣ ሰማይንም በኮከቦች ሸለምነው። በሰማይና በምድር ያለውን የዓለማችን ምስጢር እኛ እናውቃለን። ከሰውና ከመላእክት ወገን ሥራችንን የሚያውቀው የለም። ጌታችን ኢየሱስ ክርስቶስ በወንጌል ስለዚያች ቀንና ስለዚያች ሰዓት ከብቻው ከአብ በቀር ወልድም ሆነ በሰማይ ያሉ መላእክት ሆኑ የሚያውቃት የለም እንዳለ፣ እወቁ፣ ተጠንቀቁ፣ ትጉና ጸልዩ። አብ ወልድ መንፈስ ቅዱስም አሉ፣ የሥላሴን ምስጢር ከጥበበኞች ሰዎች በቀር ለሌሎች አትንገሩ። ከዚህም በኋላ ከወተት ጋር ማርና ወለላን ወደሚያዘንብ ወንዝ ሄደው ገቡ። ያም የማር ወንዝ የገነት ዛፍን ያጠጣል፣ የወይኖቹም አበባ ነጭ ነው፣ ሮማንም እንደ ወርቅ ያለ ፍሬን ያፈራል። የገነት እንጨቶች የትርንጎና የሎሚ ሽታቸው ልብን ይማርካልና በአፍንጫ ውስጥ ይገባል፣ አበባቸውም ያብባል። የሱፎችና የተምርም አበባቸው እንደ ቀይ ፍህሶን አበባ ያብባል፣ የዛፉም አበባ እንደ ብር አበባ ያብባል። ከገነት ዛፎች ሁሉ ሮማን የተባለው ዛፍ ይበልጣል፣ ቅጠሉም የሰፋና ፍሬውም የበዛ ነው። ከገነት ፍሬዎች ሁሉ የሱፍ ፍሬ ፈጽሞ ይበዛል። የገነት ዛፎች ያፈሩትን ሁሉ እሱ ያፈራል። የሮማንም ፍሬ እሳት አንደበት አለው። አብ ወልድ መንፈስ ቅዱስም በሮማን ዛፍ ስር መቀመጥ ይወዳሉ። የገነት እንጨቶች ሽታቸው ሁሉ ያለ መብልና ያለ መጠጥ ጻድቃንን ያረካቸዋል። ከሆዳቸውም ውስጥ ገብቶ በሰውነታቸው ይቀላቀላል። ያለ መጠጥም ይሰክራሉ። ቅጠሉም ብርን ይመስላል። የግንዱ ቅጠልና አበባውም የእሳት ምሰሶን ይመስላል። መላእክትንም ያስፈራቸዋል። ነቢዩ ኢሳይያስ ዛፉ ከቅጠሉ ጋር እንደ እሳት ምሰሶ ነው፣ የምድሩ መልክም የተለየ ይመስላል እንዳለ፣ የቦታው መጨረሻውና የሮማን ምድሩ ነጭ በረድን ይመስላል። ጣራውም መብረቅን ይመስላል። አጥሩም በሚነድ እሳት የታጠረ ነው። የምድሩም መልክ የመብረቅ ብልጭታን ይመስላል። መልኩ ፍምን የሚመስል አለም፣ ጣራውም ግምጃን ይመስላል። ፀሐይንም የሚመስል አለም፣ የምድሩ መልክም የሚነድ እሳትን ይመስላል። መልኩም ነጫጭ የሚመስል አለም። አብ ወልድ መንፈስ ቅዱስም እኛስ በሁሉም አበባዎችና ፍሬዎች የተመሰገንንን አሉ። እንጨቶቹ ሁሉ በቅዱሳን መላእክት ምስጋና ይመሰግኑናል፣ ከፍ ከፍም ያደርጉናል። ዝሆኖችና ኃያላን አንበሶች ነብሮችም ለእኛ ይሰግዳሉ። አስተዋይ ልብ የሌላቸው የበረሃ እንስሳዎች ስማችንን ያውቁታል። ነገር ግን ስማችንን የሚያቃልሉት ሰዎች ከደስታችን ጋር አንድ አይሆኑም፣ ወደ ዘላለም እሳት ይሄዳሉ እንጂ። ነቢዩ ሲራክ ሰው ከቤቱ ውስጥ ወርቅንና ብርን አውጥቶ ሰውን ይገዛል እንዳለም፣ ወደ ሌላ ቦታ እየሄደ ያ ባሪያ ጌታውን የማያስደስተው ከሆነ ወደ ቤት የመልሰኝ እያለ ጌታው ቢያገኘው አይገዛውም፣ ይገርፈዋል እንጂ። ሥጋውንም ያጐሳቁለዋል፣ እንደ ቤቱ እንስሳትም ያየዋል። ከዚህም በኋላ ባሪያውን ቢገርፈው ባሪያ ገራፊ እንደማይባል ቀድሞ የገዛው በገንዘቡ ነውና፣ ውርጭንና የፀሐይ ቃጠሎን ተቀብሎ የገዛኝና ወርቁንም የሰጠ ስለ እኔ ነው እያለ ጌታውን ያገለግለዋል። እንዲህ የሚያደርግ ባሪያ ግን የተመሰገነ ነው። መቼ ጌታዬን አገለገልኩት? መቼስ ገንዘቡን መለስኩለት? ጌታውን ለማገልገል እንዲህ እያለ ቢገኝ በጎ ፍርድ ይመጣለታል። ነቢዩ ሙሴ ጌታውንም መልካም አድርጎ ያገለገለውን ባሪያ ከሰባት ዓመት በቀር ሌላ አትርፈው አይግዙት። ሰባት ዓመት ከሞላው በኋላ የገንዘቡን እኩሌታ ሰጥቶ ልቡ እንደወደደ ጌታው ነፃ አውጥቶ ያሰናብተው። ካሰናበተውም በኋላ አልሰናበትም ብሎ ከእሱ ጋር መኖር ቢሆን አፍንጫውን በስቶ በገመድ ይሠረውና ከልጆቹ ጋር ያስቀምጠው፣ ከእርሱ ጋርም ይብላ፣ ከበታችም ሆኖ ይገዛ። ጌታው በሚሞትበትም ጊዜ ይህም ባሪያ ገዝቸዋለሁ እያለ ለልጆቹ ይንገራቸው። የገንዘቤን እኩሌታ ሰጥቼ ካሰናበትኩት በኋላ ተመለሰ ይበላቸው። ያን ሰው ለመቀበል የይቅርታ መላእክቶች ከመጡ በኋላ ወደ እኛ ያመጡትን በእኛ ዘንድ ዋጋውን ያገኛል። አብ ወልድ መንፈስ ቅዱስም መለሱና ሰባት ዓመት ሳይደርስ በጊዜው ባሪያ የገዛ ሰው እንደማያሰናብተው፣ ከሰባት ዓመት በኋላም ባሪያውን ጌታው ሳያሰናብተው ቢሞት ለዚያ ሰው በእኛ ዘንድ ምሕረት የለውም፣ በእሳት አልጋ ይተኛል እንጂ፣ እጁንም እግሩንም ይታሰራል። ባሪያ ጌታው ሳያሰናብተው በሕይወቱ እያለ ቢሞት በጌታው ትከሻ ላይ ይቀመጣል። ጌታውም ባሪያ ሆይ በእኔ ላይ አትቀመጥ ይለዋል። ባሪያው ቀድሞ ያንተ ባሪያ ነበርኩ፣ ዛሬ ግን የአብ ወልድ መንፈስ ቅዱስ አገልጋይ ሆኛለሁና ለምን ክፉ ትናገረኛለህ አለው። ጌታውም ተነስተ ከእኔ ላይ ሂድ፣ ከበጎ ነገር ወገን
ለጌቶቼ ምን ታደርግላቸዋለህ አለው። ከፍ ያለ ጌታ ሥልጣኑን ወይም ቀኑን አንድ እንዲያደርግ እነሆ ካንተ ጋር እግዚአብሔር ተገለጠልኝ። በምድር ላይ ሳለው ማን በነገረኝ ደስታን ተርቤያለሁና እግዚአብሔር በነቢዩ ቃል በሰማያት ደስታን የጨረሰ ሰው ክቡር ነው ያለውን አልሰማምን? ይህንንም ብሎ ካንተ ጋር ላስተካከለኝ ምስጋና ይገባል እያለ አብን ወልድን መንፈስ ቅዱስንም አመሰገናቸው። አብ ወልድ መንፈስ ቅዱስም ስማችን የሚጽፈውን ሰው በወርቅ ቀለም በመንግሥተ ሰማያት በወርቅ ስሙን እንጽፍለታለን አሉ። በምድር ላይ ቤተ ክርስቲያናችን የሚሠራ ሰውም እኛ በሰማያት ቤት እንሠራለታለን። መታሰቢያችንን ለሚያደርግ በዚያ ዓለምም ስማችንን ለሚጠራ ሰው እኛ የእሳት ባሕርን እናሻግረዋለን። ወደዚያ ሰው በእሳት ልብስ የተሸፈኑ የሆኑ ትጓን መላእክት ወደ እርሱ ይመጣሉ። በምድር ላይ ቤታችንን የሠራ ለዚያ ሰውም እኛ በሰማይ ቤት እንሠራለታለን። ይህን መጽሐፍ የጻፈውን ሰውም ከሁሉም ርኩሰት አንጹት፣ ነፍሱንም በጾምና በጸሎት አንቅታችሁ በመንግሥተ ሰማያት የሚያስደስት ዋጋን ስጧት። ይቅርታቸውና በረከታቸው ለዘላለሙ ከሕዝበ ክርስቲያኑ ጋር ይኑር፣ አሜን።